ሰላም ሰላም እንዴት ናችሁ ደህና ናችሁ ወይ ሁሉ ሰላም ሁሉ መልካም እኔ ደህና ነኝ እግዚአብሔር ይመስገን ዲቦራ ነኝ እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ ያልኩኝ ከኔ ጋር የነበራችሁት ሐሳባችሁን ስትገልጹልኝ የነበራችሁት ሁላችሁም በጣም ነው እናመሰግነው እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ ኬሞ ቱብ ቻናል እንግዲህ አፋን ኦሮሞን የሚያስተምር ቻናል ነው ማለት ነው በአፋን ኦሮሞን በአማርኛ እንዲሁም አፋን ኦሮሞን በእንግሊዘኛ እንዲሁም ደግሞ በአፋን ኦሮሞ እናስተምራለን ማለት ነው ለዚህ ቻናል አዲስ የሆናችሁት ላይክ ሰብስክራይብ ሼር ማድረግ እንዳትረሱ እያልኩኝ ወደ ዛሬ ትምህርት ያልፋለሁ ማለት ነው ይሄ ቪዲዮ የመጀመሪያችሁ ከሆነ መጀመሪያ ከዚህ በፊት ያስተማርኩትን ብታዩ ለእናንተ ጥሩ ነው ለምን በአፋን ኦሮሞ እንዲሁም ደግሞ ቃላትን እንዴት መጻፍ እንዳለብን እንዴት ማንበብ እንዳለብን የተለያዩ ቪዲዮዎች ስላሉ መጀመሪያ እሱን አይታችሁ ወደዚህ ብትመጡ ጥሩ ነው ለእናንተ ይጠቅማችኋል ብዬ ተስፋ አደርጋለሁ እንግዲህ ዛሬ የምንማረው አቅጣጫ መጠየቅ እንዴት አድርገን ነው በአፋን ኦሮሞ አቅጣጫ የምንጠይቀው ዳይሬክሽን የምንጠይቀው ወይም ደግሞ ለሰው አቅጣጫ እንዴት አድርገን ነው የምናሳየው የሚለው ነው የማሳያችሁ ማለት ነው ከኔ ጋር ቆዩ ኤሰ ደምታ የት ትሄዳለህ ኤሰ ደምታ የት ትሄዳለህ ለሴት የት ትሄጃለሽ ኤስ ደማ ጅርት ወዴት እየሄድክ ነው ኤስ ደማ ጅርት ወዴት እየሄድክ ነው ለሴት ወዴት እየሄድሽ ነው ከራን ገረ ባንክ ይገሱ ከሚ ወደ ባንክ የሚወስደው መንገድ የትኛው ነው ከራን ገረ ባንክ ይገሱ ከሚ ወደ ባንክ የሚወስደው መንገድ የትኛው ነው አስራ ቦሌን ገረሚ ከዚህ ቦሌ ወዴት ነው አስራ ቦሌን ገረሚ ከዚህ ቦሌ ወዴት ነው ዲፋማ ከራ ገረ መርካቶ ጌሱ ነቲ አገርሲሱ ደንዴሳ ይቅርታ ወደ መርካቶ የሚወስደውን መንገድ ልታሳየኝ ትችላለህ ዲፋማ ከራ ገረ መርካቶ ጌሱ ነቲ አገርሲሱ ደንዴሳ ይቅርታ ወደ መርካቶ የሚወስደውን መንገድ ልታሳየኝ ትችላለህ ኢፈማ ማን ቆርቻ ናኖ ከነጅራ ይቅርታ መድኃኒት ቤት እዚህ አካባቢ አለ ኢፈማ ማን ቆርቻ ናኖ ከነጅራ ይቅርታ መድኃኒት ቤት እዚህ አካባቢ አለ ከራማነ ኪታባ ጌሱ ኒቤክታ ወደ ቤት መጽሐፍት የሚወስደውን መንገድ ታውቃለህ ከራማነ ኪታባ ጌሱ ኒቤክታ ወደ ቤት መጽሐፍት የሚወስደውን መንገድ ታውቃለህ ከራን ዋጅረ ፖሊሲ ጌሱ አስራኒ
ወደ ፖሊስ ጣቢያ የሚወስደው መንገድ በዚህ ነው? ከራን ዋጅራ ፖሊሲ ጌሱ አስራኒ ወደ ፖሊስ ጣቢያ የሚወስደው መንገድ በዚህ ነው? ኮንኮላታ ገረ ፍንፍኔ ጌሱ ኤሳን አርገዳ ወደ ፍንፍኔ የሚወስደውን መኪና የት አገኛለሁ? ኮንኮላታ ገረ ፍንፍኔ ጌሱ ኤሳን አርገዳ ወደ ፍንፍኔ የሚወስደውን መኪና የት አገኛለሁ? ከራን ኩን ገረ ሆስፒታላ ነጌሳ ይሄ መንገድ ወደ ሆስፒታል ይወስደኛል? ከራን ኩን ገረ ሆስፒታላ ነጌሳ ይሄ መንገድ ወደ ሆስፒታል ይወስደኛል? ናኖ ከና መኒ በሩምሳ ጅራ እዚህ አካባቢ ትምህርት ቤት አለ? ናኖ ከና መኒ በሩምሳ ጅራ እዚህ አካባቢ ትምህርት ቤት አለ? ከራን ጉዳን ኩን ኤሰት ነጌስ ይሄ ትልቁ መንገድ የት ይወስደኛል? ከራን ጉዳን ኩን ኤሰት ነጌስ ይሄ ትልቁ መንገድ የት ይወስደኛል? ለነዚህ ጥያቄዎች መልስ ሊሆኑ የሚችሉ ጥቆ ገድቡቴ ኒ አርገት ትንሽ ወደ ታች ወርደ ታገኛለ። ጥቆ ገድቡቴ ኒ አርገት ትንሽ ወደ ታች ወርደ ታገኛለ። ከራን ኩን ሲጌስ ይሄ መንገድ ይወስደሃል። ከራን ኩን ሲጌሳ ይሄ መንገድ ይወስደሃል። አሲንዮ ኦልባቴ ኒ አርገት በዚህ ወደ ላይ ከወጣ ታገኛለህ። አሲን ዮ ኦልባቴ ኒ አርገት በዚህ ወደ ላይ ከወጣ ታገኛለህ። ገመሰነት ዮ ጨት ኒ አርገት ወደዚያ ማዶ ከተሻገርክ ታገኛለህ። ገመሰነት ዮ ጨት ኒ አርገት ወደዛ ማዶ ከተሻገርክ ታገኛለህ። አቅጣጫ ስናሳይ በብዛት የምንጠቀማቸው ቃላቶች አሲ፣ እዚ፣ አሲ፣ እዚ፣ አች፣
إزا أسيفي أج إزينا إزيا أسيفي أج إزينا إزا جما مادو جما مادو جمانا ودي جمانا ودي جرا أولي ودلاي جرا أولي ودلاي جرا جدي ودتاج جرا جدي ودتاج جرا بتا ود جرا جرا بتا ود جرا جرا مرقا ود قኝ جرا مرقا ود قኝ بتا جرا مرقا قኝ فاغو روق ديو قرب فاغو روق ديو قرب باها مسراق باها مسراق إيها ወይም ደግሞ ሊጣ ምዕራብ ኢሃ ሊጣ ምዕራብ ካባ ሰሜን ካባ ሰሜን ኪባ ደቡብ ኪባ ደቡብ ስለተከታተላችሁኝ በጣም አመሰግናለሁ። የዛሬ ትምህርቴ ይሄን ይመስል ነበር። በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ።